ፍቺ ያበራል አይተለወጠም ዛሬም ይሰራል ዘላለም ይኖራል ያበራል ካምናምኑት ጋርታ ያምና ኬቃል አያረችም የኢየሱስ ቃል አያ በታንኳይናይ በባህር ጉዞ ጀምሬ ልሻገር አውራቂስ ነፋስ መጣብኝ ታንኳይ ተንገላታብኝ እኔም ጠራሁት ጌታዬን ተረድቻለሁ መቻሌን ጸጥታ ረገልኝ ነፋሱን ክብር ይሁን ለንጉሱ እምነቴን እርዳው ማለቱ አለማመንን ማወቁ ይበጃል እንጂ አይጎዳም ታላቅ ታምራት ሐዋርያ ሥራ ምዕራፍ 27 ላይ ነው ያለነው። ምዕራፍ 27 ከሌላው ሁሉ ታሪክ የሚለየው መሰላችሁ? አንድ ወጥ የሆነ ታሪክ ነው። ብዙ ነገሮችን ስታዩ መጽሐፍ ቅዱሳችን ላይ በአንድ አረፍተ ነገር ጌታ ማለት የፈለገው ነገር በሙሉ ይላል። እና አረፍተ ነገሩ ሐሳቡን ይገልጻል። እዚህ ጋር ግን ሉቃስ ይሄንን መጽሐፍ ጻፈው ሙሉ ምዕራፍ ጊዜ ወስዶ አይታችኋል እንዴት ረጅም እንደሆነ። ምዕራፍ 27 ከቁጥር 1 ጀምሮ ብትገለብጡት እስከ 44 በሙሉ አንድ ታሪክ ነው የምናገረው። ታሪኩ ምንድን ነው? ታሪኩ ጳውሎስ ከቅሳሪያ ተነስቶ ወደ ሮም የገባበት መርከብና የጳውሎስ ጉዞ ነው። 6 ወር የፈጀ ጉዞ ነው። ብዙ ከፍታና ዝቅታ ያለው ጉዞ ነው። ብዙ መታከትና ተስፋ መቁረጥ ያለበት ጉዞ ነው ይሄ ጉዞ። መንፈስ ቅዱስ ግን ይሄንን ጉዞ በትክክል ዲቴል ነገሩን ምን እንደገጠማቸው ምን እንደሆኑ እንዴት እንደተወጡ እንዴት እንዳለቀ እዚህ ምራፍ ላይ በደንብ ጽፎልናል። ለምን ብለን ስናስብ ታሪካውነቱ ለጳውሎስና መርከቡ ስላሉ እስረኞች ነው። ለነና ለናንተ ግን ትልቅ ትምህርት አለው። እንዴት ነው ትምህርት ያለው? ህይወት ጉዞ ነው። ከቅሳሪያ ተነስተ ወደ ሮም እንደተጓዙ ህይወታችን ከአንድ ቦታ ጀምረን እስከ መጨረሻ ድረስ ጉዞ ነው። በዚህ ጉዞ መካከል ደግሞ የአየር ለውጥ እንደገጠማቸው በኑሯችን በመንሄድበት ጊዜ በጉዞአችን ውስጥ ይያለን ብዙ ለውጦች ይኖራሉ። ምን ላል መሰላችሁ? አንድ ቦታ ላይ ልከኛ የደቡብ ነፋስ ባገኙ ጊዜ ጥሩ የሚሆንበት ጊዜ አለ በህይወታችን ማለት ነው። ወደኋላም ብታዩ አሁንም ብታዩ በህይወታችን ሁሉ ነገር ትክክል የሆነበት ጊዜ አለ። ትዳር ደስ የሚልበት ጊዜ፣ ልጆች ሙሉ ጤና በስጋ ኖሯቸው፣ ትምህርት ቤት ኤ አግኝተው፣ በጸባይ ከሰዎች ጋር ከጓደኞች ጋር ወጥተው መግባት ችለው፣ የተስተካከለ የውስጥና የውጭ እድገት ሲኖራቸው ልከኛ የደቡብ ነፋስ ማለት ይሄ ነው። ደስ ይላል። አንዳንዶቻችሁ እዛ ውስጥ ነው ያላችሁ። ኢንጆይ፣ ጌታን አመስግኑ። አሜን። ለእግዚአብሔር ይሄንንም ይሄ ደግሞ እግዚአብሔር የሚያደርገው ነገር ነው። ግን ሁሉ ጊዜ በዚሁ አንጨርስም። ይሄንን እነግራችኋለሁ፣ ይሄ በዚሁ አያልቅም። አንዳንድ ጊዜ ፀሐይ ያጋጥመናል፣ ሌላ ጊዜ ዝናብ ያጋጥመናል። አንዳንድ ጊዜ ሁሉ ነገር በትክክል እንዳልሄደ ሁሉ ነገር ብልሽት ሽት የሚልበት ጊዜ አለ። ምን ይላሉ ነጮች? when it rains it pours ይላሉ። ከዘነበ አያባራም እንደሚባለው የልጅ ስትሉ የትዳር፣ የትዳር ስትሉ የስራ ስትሉ የራሳችን ጤንነት ይመጣና እኔ ሁሉ ነገር ነው የተበላሸብኝ ወደምንለው ደረጃ የምንደርስበት ጊዜ አለ። እንደዚህ ህይወት ጉዞ ከሆነ በህይወት ጉዞ ውስጥ የሚገጥመንን ችግር እንዴት ነው የምንወጣው? በመጀመሪያ እዛ ውስጥ እንዳንገባ ምንድን ነው የሚያደርገን የሚለውን ሀሳብ ከዚህ ሙሉ ምዕራፍ አብረን ማየት እንችላለን። አራት አይነት ማዕበሎች አሉ። አራት አይነት በህይወት ጉዞ ውስጥ አራት አይነት ማዕበሎች ይገጥሙናል። አንደኛ ያው ሰዎች በመሆናችን ብቻ የሚገጥመን ማዕበል አለ። ማቴዎስ ወንጌል ምዕራፍ 5 ቁጥር 45 ላይ እግዚአብሔር ይላል፣ እግዚአብሔር ቃል በክፉዎችና በበጎዎች ላይ ፀሐይን ያወጣል፣ በኃጢአተኞችና በጻድቁም ላይ ደግሞ ዝናቡን ያዘንባል ይላል። ስለዚህ እኛ የሚገጥመን ችግር በውጭ ያሉ እግዚአብሔርን የማያውቁ ሰዎችም የሚገጥማቸው ችግር አለ። ሁለተኛው አይነት ማዕበል ባለመታዘዛችን፣ እግዚአብሔር በዚህ ሂዱ ስለን በዚህ መሄዳችን፣
ለምሳሌ ይሄ ችግር የዮናስ ችግር ነው። ዮናስ እግዚአብሔር ቃል ሰጠው ወደ ነነዌ ሂድና ስበካለው። እሱ ግን ወደ መርከብ ገባ፣ ትኬት ገዛ። ወደ ስፔን ነው የሄደው፣ ወደ ተርሰስ ነው የሄደው፣ ረጅም መንገድ ነው የሄደው። ይሄ ማዕበል የመጣው በሱ አለመታዘዝ ነው። ሶስተኛው አይነት ወጀብ ደግሞ በመታዘዛችን የሚመጣ አለ፣ ለድገታችን የሚመጣ ጌታ ራሱ አውቆኛን የሚልክበት ወጀብ አለ። ይሄንን ከአመቱ መሪ ጥቅሳችን ማየት እንችላለን። ወደ ታንኳይቷ ገብቶ ወዲያውኑ ወደ ማዶ እንዲሻገሩ አዘዛቸው ይላል። እሺ ጌታ ሆይ፣ በጣም በማያሻማ በማያወላዳ አማርኛ ነው የነገራቸው፣ ሂዱ ወደ ማዶ ተሻገሩ አላቸው። እንዲህ አይነት የጠራ ድምፅ ከጌታ ሰምተን ወጀብ ሊኖር ይችላል? አዎ ሊኖር ይችላል። እዛ ጀልባ ውስጥ ገብተው ሲሄዱ ታላቅ አውሎ ነፋስ ተነሳ፣ ወየው ጠፋን አሉ። ግን ያ ወጀብ የመጣው ከምንድን ነው? ከመታዘዛቸው የተነሳ ነው። አራተኛውና ዛሬ ትኩረት የምናደርግበት ማዕበል ያለ ፈቃዳችን ሳንፈልግ ተጎትተን የምንገባበት ማዕበል አለ። ጳውሎስ አሁን የገባበት አውሎ ንፋስ ሳይፈልግ የገባበት ነው። አንዳንድ ጊዜ ሳንፈልግ የምንገባበት ችግሮች የሉም? ግራ ቀኙ ስታዩ ምንድን ነው አሁን እዚህ ጋር ያጠፋሁት? እዚህ ጋር ምንድን ነው ያጠፋሁት? ግን እንዴት እዚህ ውስጥ ልገባ ቻልኩ? በሰዎች ተገፍተን በጠላት ተገፍተን የምንገባበት ሊኖር ይችላል። ምን ይላል የእግዚአብሔር ቃል መሰላቸው? አንድ ቦታ ላይ አባቶች የወይን ፍሬ በሉ፣ የልጆች ደግሞ ጥርስ ጠረሳ ይላል። በአባቶቹ ችግር ልጆቹ የዛ ዕዳ ተካፋይ ሆኑ። ወገኖቼ በውጭ ያሉትን ልጆች ብታዩ ብዙዎች ባጠፉት ጥፋት አይደለም የጎዳና ተዳዳሪ ሆነው የሚቀሩ፣ የሴተኛ አዳሪ ሆነው የሚቀሩ፣ ድራግ አዲክት ሆነው የሚቀሩ ብዙ ልጆች አሉ። ቤተሰቦቻቸው ያንን ስለለመዱ በዛ ቤት ውስጥ ስለተወለዱ እዛ አውሎ ንፋስ ውስጥ ገብተዋል። ግን እነሱ ስላጠፉ አይደለም። ሐዋርያው ጳውሎስ እዚህ ወጀብ ውስጥ የገባው እሱ ስላጠፋ አይደለም፣ ተገፍቶ ነው የገባው። እንዴት? ለምሳሌ ምዕራፍ 7 ቁጥር 9 እስከ 10 ላይ ጳውሎስ እንደዚህ አለ፣ ይሄ ጉዞ ወገኖቼ በዚህ መርከብ ተሳፍረን አንሂድ፣ ከዚህ ቦታ አንንቀሳቀስ። ይሄ ጉዞ በጥፋትና በብዙ ጉዳት እንደሆነ አያለሁ። ጥፋቱ ደግሞ በእቃውና በመርከቡ ብቻ አይደለም፣ በገዛ ነፍሳችን ላይ ነው የሚሆነው። ባንንቀሳቀስ ጥሩ ነው ብሎ ተናገረ። ግን የሞት አለቃው ጳውሎስ የተናገርከውን ሰምተናል፣ እስቲ የመርከቡ ባለቤት ምን ትላለህ? እንሂድ ይላል። እሺ ካፕቴኑ ምን ትላለህ? እንሂድ ነው ያለው። አሁን ይሄ አንድ ሪሊጂየስ ፋናቲክ የሚሉት ሰው አንድ ጳውሎስ የተናገረው ምንድን ነው? ያንተ ሙያ ከነዚህ ሰዎች ጋር ስታያይ የመርከቡ ባለቤት ነጋዴ ነው፣ እቃ ጭኗል፣ አውርዶ ሌላ መጫን ይፈልጋል። ስለዚህ እዚህ መቆየት አይፈልግም። ያ የመርከቡ ካፕቴን ደግሞ ብዙ ጊዜ ተመላልሶበታል። ስለዚህ እንሄዳለን ነው የምለው። አንድ አንሄድም የምለው ሰው ማን ነው ብትሉ፣ የእግዚአብሔርን ድምፅ የሚሰማ የእግዚአብሔር ሰው። እስረኛ ሆነው መርከብ ውስጥ ያለ ጳውሎስ ግን ከዚህ ባንንቀሳቀስ ጥሩ ነው አለ። ግን መወሰን ያለበት ሰው መወሰን ስለነበረበት 276 እስረኛ የጫነው ሞት አለቃ እሱ ሁሉንም ነገር ስለሚመለከተው እንሂድ አላቸው። እንሂድ እንሂድ ጳውሎስ እኔ ነግሬያለሁ፣ እንግዲህ እንሂድ ካላችሁ እንሂዳለን። ጳውሎስ ሳይፈልግ ነው የገባበት። ሳንፈልግ የምንገባባቸው ችግሮች አሉ። እግዚአብሔር ያወጣናል፣ እግዚአብሔር ያድነናል። አሁን አንድ አምስት ሀሳቦችን አንስቼው፣ ሳንፈልግ እንዴት ነው የምንገባበት? ባለማወቅ የምንገባበት አላስፈላጊ የሆነ ማዕበል ውስጥ እንዴት ነው የምንገባው? አምስት ነገሮች እንመልከት። አንደኛ፣ የማያስፈልግ ማዕበል ውስጥ የሚያስገባን ነገር ችኮላ ነው። ችኮላ ችኮላ ዘመናዊ በሽታ ነው ወገኖች። ጥድፊያ ከሰይጣን ብቻ ሳይሆን ጥድፊያ ራሱ ሰይጣን ነው። ጥድፊያ ሁሉ ይጣደፋል። ከተማው ይጣደፋል፣ የገጠሩ ሰው ይጣደፋል፣ ወገኖች የሀገር የሚያስተዳድሩ ይጣደፋሉ፣ በግሉ የሚተዳደር ሰው ይጣደፋል። እና ጥድፊያ መንፈስ ነው። እግዚአብሔር በጥድፊያ ውስጥ የለም። እነዚህ ሰዎች የወሰኑት ቸኩለው ነው። የመጀመሪያ ነገር ብዙ ጊዜ ካለፈ በኋላ ይላል ቁጥር 9 ላይ፣ እግዚአብሔር የጊዜ ሁሉ ባለቤት ነው። እስቲ ጮክ በሉና ለእግዚአብሔር ክብር አሜን በሉ። እግዚአብሔር የጊዜ ሁሉ ባለቤት ነው። ምንም በመቸኮል የምናገኘው ነገር የለም፣ የሚቀርብንም ነገር የለም። ከእግዚአብሔር ጋር ብንራመድ እግዚአብሔር ለኤሊ ያስቀመጠውን አሞራ ሊወስደው አይችልም። ወገኖቼ ብዙ ሰዎች ቸኩለው ትዳር ውስጥ ይገባሉ፣ ቸኩለው ይፈታሉ፣
ቾኩለው ስራ ይለቃሉ። ነገ አለቃ ምን ሆነበት መስራ ቤት ቾኩለን አለቃው ጥሩ አላየኝም ብለን እንተዋለን። ትንሽ ብንታገስኛ ራሳችን አለቃነን በዛ ቦታ። ቾኩለን ስቴትን ቀይራለን፣ ቾኩለን ቤተክርስቲያንን ቀይራለን። ብዙ ሰዎች ስፍራ ይለቃሉ። ወገኖቼ ተረጋግተን እንድንኖር እግዚአብሔር ይርዳን። ማይበል ውስጥ ያስገባናል፣ አላስፈላጊ ቦታ ይወስደናል ጥድፊያ። ሁለተኛ ከመንፈሳዊ ይልቅ ምድራዊ ጥበብን ለውሳኔ መምረጥ። ከመንፈሳዊ ይልቅ በምድራዊ ጥበብ ላይ መደገፍ። ይሄ ትግል አለ አይደል? ስጋ በመንፈስ ላይ መንፈስ በስጋ ላይ ይቀናል። እነዚህ ሁለቱ እርስ በራሳቸው ይቃወማሉ። እንደ ስጋ ፈቃድ ግን ልንኖር አንችልም። ስለዚህ ውዝደማችን ውሳኔ የምናደርግበት መንፈሳዊ መሆን አለበት። የሞት አለቃው ጳውሎስ ተናገረው፣ የመርከቡ ባለቤት ተናገረው፣ ካፕቴኑ ተናገረው። አሁን መምረጥ አለበት እሱ። በስጋው ነው የወሰነው፣ በምድራዊ ጥበብ ነው የወሰነው፣ እነዚህ ሰዎች ባላቸው ልምድ ነው የወሰነው። ግን ይሄ ሰው የእግዚአብሔር ሰው ነው። የጳውሎስ ጥበብ ሰማያዊ ነው፣ መንፈሳዊ ነው። ሁልጊዜ ይሄ ምርጫ ይቀርብልናል። በየትኛው ጥበብ ነው የምንወስነው? ወገኖቼ ጳውሎስን ሰምቶ ቢሆን ኖሮ ይሄ መርከብ ባልተንቀሳቀሰ፣ ይሄ ወጀብን ባልተነሳ ነበረ። ሶስተኛ ቀላሉ መንገድ መምረጥ። ሁልጊዜ ለውሳኔ ቀላሉ መንገድ ነው። የትኛው ነው ቀላል የትኛው ነው ከባድ ሳይሆን መምረጥ ያለብን የትኛው ነው የጌታ ፈቃድ። እረ እግዚአብሔር የተባረከ ይሁን። እውነቴን ነው የምላችሁ፣ እነዚህ ከባድ ነገሮች ናቸው የምንነጋገረው። ግን መንፈሳዊነት የትኛውም ጊዜ ቢሆን ቀላል ነገር አይደለም። ጌታ አቀለለው፣ ህይወት ሰጠን እንጂ መንፈሳዊ ነገር ዝም ብሎ ቀላል አይደለም። ኢትዮጵያ በቅርቡ ነው የመጣሁት፣ 1-3 ወር ሆነኝ። በዚህ ዙር ያየሁት አንድ ነገር በየሬስቶራንቱ በየሆቴሉ ስትሄዱ አስተናጋጆች የሚሏችሁ ሁለት ነገር አለ። አንደኛው ጥያቄ ነው፣ ሁለተኛው ምርቃት ነው። ጥያቄው ምንድን ነው? ተመቾት ወይ? ሻይም ሰጥተው ተመቾት ወይ? የሆነ ነገር አድርገው ተመቾት ነው የሚሉት። ሁለተኛው ነገር እግዚአብሔር ይስጥልኝ ተመችቶኛል ስትሉ ይመቾት ይላሉ። እንደገና ምርቃት እዛ ላይ ጨበ ይመቾት። እግዚአብሔር እንድመቸን ይፈልጋል። ግን ከምን አንጻር ሬላቲቭ ነው እንድመቸን የምንፈልገው? አት ዋት ኮስት? ከምን ጋር ስናነጻጽር? እኔ በስጋዬ ከምመቸን ከእግዚአብሔር ፈቃድና ሐሳብ ጋር መከራ ብቀበል ይሻለኛል። ሐዋርያው ጳውሎስ ለጢሞቴዎስ ምን አለ? እንደ ክርስቶስ በጎ ፈቃድ አብረኸኝ መከራን ተቀበል ነው ያለው። አንዳንድ እግዚአብሔር ያለበት መንገድ ላይመች ይችላል፣ ግን እንሄድበታለን። መንገዱ ጠባብ ነው፣ ግን እንሄድበታለን። ክብር ለእግዚአብሔር ይሁን። መስቀል ተሸክመን ነው የምንጓዘው፣ ግን እንሄድበታለን። ወገኖቼ ከምቾት አንጻር ምንም ነገር እንዳትወስኑ። ቁጥር 12 ላይ የነበሩበት ወደብ ይከርሙበት ዘንድ የማይመች ስለሆነ ውስ ለመሄዳቸው ምክንያት የምመች ቦታ ፍለጋ ነው። ግን ትንሽ ወደፊት ዘለቅ ብሎ በደቡብ ትይዩ ወዳለው ፍንቀ ወደምሉት ቀርጠስ ወደሚባለው ደርሰው ይከርሙ ዘንድ መከሩ ይላል። ተመካከሩና እዚህ አይመቸንም፣ እዛ ጋር ይመቸናል አሉ። እዚህ ጋር የእግዚአብሔር ፈቃድ አይደለም፣ እዛ ጋር የእግዚአብሔር ፈቃድ ነው ሳይሆን እዚህ ጋር አይመቸንም፣ እዛ ጋር ይመቸናል። የእግዚአብሔር ፈቃድ መሰላችሁ? ባለበት ቦታ በሙሉ ምቹ ነው። በባህርም ውስጥ ይመቻል፣ በየብስም ላይ ይመቻል። በየትኛውም ምስል የሚመቸን የእግዚአብሔር ሐሳብ ያለበት ቦታ ስንገኝ ነው። ሌላ ሁሉ ይለወጣል። አራተኛ የብዙሃኑን ድምፅ መስማት። ህዝቡ ምን ይላል? በተለይ አሜሪካ ወይም እዚህ ወስተርን ወርልድ ካለን ህዝብ ምን ይላል? ኦፒኒየን ፖል ትልቅ ነገር ነው። በጣም እንድታውቁ የምፈልገው ከመንፈሳዊ ነገር አንጻር ከእግዚአብሔር ምሪት አንጻር ስታዩት ብዙሃኑ ብዙ ጊዜ ይሳሳታል። 99% መጽሐፍ ቅዱሳችን ላይ ብዙሃኑ ሲሳሳት ነው የምታዩት። 12 ሰላዮች ወደ የተስፋይቷን ምድር እንዲያዩ ተላኩ። እስቲ እዩ ምድርቷ ምን ትመስላለች፣ እግዚአብሔር እንዳለው ነው ሁሉ ነገር አለ እዩ ተብሎ 12 ሰዎች ተላኩ። 10ሩ ምን አሉ? በፍጹም ልንወርሳት አንችልም ነው ያሉት። 2ቱስ? ኧረ እግዚአብሔር ተናግሯል እንወርሳለን ነው ያሉት። ብዙሃኑ ተሳሳቱ ወይስ የአነስተኛው ነው የተሳሳቱት? ብዙሃኑ ተሳስ ብዙሃን ሁሉ ጊዜ ይሳሳታሉ። የእስራኤል ህዝብ አንድ ጊዜ ተሰብስበው ለሳሙኤል እንደዚህ አሉ፣ እኛ በፊታችን የሚወጣ ንጉሥ እንፈልጋለን፣ እንደ ሌላው የአሕዛብ ንጉሥ እኛ ፊት የሚወጣና የሚገባ ሰው እንፈልጋለን ነው ያሉት። ኧረ ተው እግዚአብሔር ንጉሳችሁ ይሁን፣
ግደለም እኛ እንደ ሌላው ህዝብ እንፈልግ ስንት ሰው ነው የሚፈልገው ሁላችንም እንፈልጋለን አሉ። ከሳሙኤል በስተቀር ሳሙኤል ግን ለማናቸው ተው እግዚአብሔር ይሻላል እግዚአብሔር ብገዛችሁ ይሻላል እግዚአብሔር ብገዛን ሌላውን አትችሉትም ታክሱን አትችሉትም እና ጦርነቱን አትችሉትም ተው ይቅርባችሁ እግዚአብሔር ባልጣልቃ ገባ አንተን ሳይሆን እኔን ነው ናቁት እንደ አሰቡት አድርግላችኋለሁ ተዋቸው ነው ያለው። ወንድሞቼ ይቶች ሆይ ብዙዋኑ ተሳሳቱ ወይስ አልተሳሳቱ? በብዙዋኑ መመራት ነው ጀልባዋን እዚህ ችግር ውስጥ ያስገባት። ይሄ ብቻ ደግሞ አይደለም ሌላ ነገር ጲላጦስ ጌታ ኢየሱስ ክርስቶስ ሊሰቀል እንደ ነገ ምን አለ ለማዳን ፈልጎ ነው ጌታ ምናልባት ምንም እንዳላጠፋ ስለሚያቅ ለማዳን ፈልጎ እስቲ አንድ ነገር ላምጣለ በየአመቱ በሕጋቸው አንድ እስረኛ ነፃ ያወጡ ነበር ባርባን የሚባል ነፍስ ገዳይ ሰው እስር ቤት ውስጥ ተቀምጧል በፍጹም ሊወዳደሩ የማይችሉ ሰዎች ናቸው ጻድቁ ጌታ በዚህ አለ ነፍስ ገዳዩ ባርባን በዚህ አለ ምርጫው ነጭና ጥቁር ነው ኢየሱስ ይፈታ ይላሉ ብሎ ነው የተጠበቀው እና መፍታት ያለብኝ አንድ ሰው አለ ባርባንን ልፍታላችሁ ወይስ ደግሞ ክርስቶስ የተባለውን ኢየሱስን ልፍታ እስቲ ምን ትላላችሁ ብዙዎች እጃቸውን አወጡ ባርባንን ፍታልን ነው ያሉ ባርባንን ፍታልን ይሄንን ኢየሱስ ምን ላድርገው እሱን ግን ስቀለው ነው ስቀለው ስንት ሰው ነው ያለው እስቲ አንድ ላይ ብዙዋኑ ነው ያሉት ሁሉም ነው ያሉት ብዙዋን ብዙ ጊዜ ይሳሳታሉ እዚህ ጉዞ ላይ ብዙዋኑ ምን አሉ አይ እንዳለን ነው ያሉት ጳውሎስ አውትቮትድ ነው የሆነው ብቸኛ ነው የሆነው ከጓደኞቹ ጋር ትንሽ ሰው ነው የሆነው እሺ አለ እንግዳውስ ከፈለጋችሁ እንሂድ ሳይፈልግ ነው እዚህ ባህር ውስጥ ገባው ሳይፈልግ ነው እዚህ ወጀብ ውስጥ ገባው አምስተኛና የመጨረሻው በእውነታ ላይ የተደገፈ ውሳኔ በእውነታ ላይ ምን ማለት ነው ቁጥር 13 ላይ ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት ይሆንላቸው መሰላቸው አንዳንድ ጊዜ ይኸው ልከኛ የሚባል የደቡብ ነፋስ ብሎ አለ አይደለ አያቃጥል ፀሐዩ አይበርድ አየር ፀባዩ ሁሉ ነገር ጥሩ መሆኑን ስናይ በቃ እግዚአብሔር ራሱ መስክሯል በእውነታዎች መስክሯል እንላለን እግዚአብሔር ግን በወጀብ ባውሎ ነፋስም ውስጥ መንገድ አለው እግዚአብሔር የተባረከ ይሁን ሁኔታ ባይመችም እግዚአብሔር መንገድ አለው እና በጣም ጥሩ ነው አሉ ሁሉ ባህሩም ጸጥ ብሏል ከዚህ የበለጠ መስማት ያለብን እግዚአብሔር ድምፅ የለም እና እንሄዳሉ እነዚህ አምስት ነገሮች አትርሱ ሳንፈልግ አውሎ ንፋስ ውስጥ ያስገቡናል ሳንፈልግ ወጀብ ውስጥ ያስገቡናል አንደኛ በችኮላ መወሰን ጸልዩ እንደ ቤተሰብ ባልና ሚስት ጸልዩ ጌታ ሆይ ተናገረን መጸለይ ያስፈልገናል በችኮላ ሳይሆን በመድራዊ ጥበብ ሳይሆን ይሁላችሁ የእግዚአብሔር ሰዎች ቃሉ ምን ይላል የምለው መስማት አለባችሁ ብዙ ጊዜ እንደዚህ ናቸው የእግዚአብሔር ሰዎች አሁን አውት ቮትድ ሆነዋል የነቢያት ድምጽ የእግዚአብሔር ድምጽ የእግዚአብሔር ቃል ዛሬ በጣም የተማሩ የተመራመሩ ሰዎች ባሉበት ምድር ላይ በ21ኛው ክፍለ ዘመን እግዚአብሔር ራሱ አላዋቂ አርገነዋል ከምቾታችን አንጻር በቃ ይድላኝ የሚል ህብረተሰብ ስለሆነን ከምቾት አንጻር መወሰን በብዙ አንድ ድምጽ መመራትና በእውነታ መመራት ማይበል ውስጥ ይጨምረናል በዚህ ጉዞአችን ውስጥ አላስፈላጊ ማይበል ውስጥ ያስገባናል ግን ማይበሉ ውስጥ ከገቡ በኋላ የሆነውን ነገር እንመልከት ከገቡ በኋላ አሁን ገብቷል ጳውሎስም ገብቷል ሳይፈልግ ተጎትቶ ገብቷል ሉቃስም ገብቷል ግን ከገቡ በኋላ የሰዎችን ሁኔታ እነዛን ካፕቴኖችን ያያቸው እነዛን ባለቤቶችን ያያቸው እነዛ ድምጽ ሰጡትን ሰዎችን ያያቸው ምን አሉ የመጀመሪያው ነገር የገጠማቸው ነገር ተስፋ ቆረጡ ምራፋ 7 ቁጥር 14 እስከ 15 ያለውን አነባለሁ ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዛ ወረደባቸው መርከቡ ተነጥቆ ነፋሱን ዝቃወም መሄድ ስላልቻለ ለቀነው ተነዳን አውት ኦፍ ኮንትሮል ሆነ በቃ ሁሉ ነገር ከቁጥጥራቸው መርከቡ ነጭ የምት ንፋሱ ነው የሚመራቸው እንጂ ካፕቴኑ መምራት አልቻለም ከዛ በኋላ ከኛ ቁጥጥር ውጪ አንድ ነገር ሆነ ማለት ከእግዚአብሔር ቁጥጥር ውጪ ሆነ ማለት አይደለም
ነፋሱ መርከቡን ይዞ ጭልጥ ብሎ ሲሄድ ነው ምን መለከተው ቁጥር 20 ላይ ብዙ ቀን ፀሐይና ከዋክብት ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የምንለው ተስፋችን ሁሉ ተቆረጠ ከጥቂት ጊዜ በፊት እነዚህ ሰዎች ምን ነበሩ የሚሄዱበትን ነገር ያውቃሉ መቼ መሄድ እንዳለባቸው ያውቃሉ እንዴት መሄድ እንዳለባቸው ያውቃሉ መድረሻቸውን ያውቃሉ ከጥቂት ቀን በኋላ ግን እንኳንስ የት እንደሚሄዱ የመኖር ተስፋቸው ተቆረጠ ፀሐይና ከዋክብት ሲጠፋ ነገ እንዴት እናያለን የሚለው እንዴት እንኖራለን የሚለው ተስፋቸው ተቆረጠላ ለምን አስፈለገ መሰለ ፀሐይና ከዋክብት የዛሬ GPS ማለት ነው ፀሐይና ከዋክብት የዛሬ GPS ማለት ነው GPSው በዚህ ውጡ በዚህ ግቡ እንደዚህ አይል ማይል ቀራቸዋል የሚለው በፀሐይ ነበር የሚሄዱት በኮከብ ነበር በሌሊት የሚሄዱት ያን ሁሉ ደመናው የክረምቱ ጨለማ መጥቶ ሁሉንም ነገር ስለሸፈነ ተስፋ ቆረጥን ነው የሚሉት ብዙ ያቃሉ የምንላቸው ሰዎች መከራው ሲፈትናቸው ምንም እንደማያውቁ እንችላለን ምሉ ሰዎች ምንም እንደማይችሉ የምታውቁት እዚህ ላይ ነው ሁለተኛ ያደረጉት ነገር ችግሩን በራሳቸው ድካም ለመወጣት ሞከሩ አላስፈላጊ ድካም ማለት ነው ቁጥር 16 ላይ ቀዳ በሚሉ አደሳት በተተገነን ጊዜ ታንካይቷን ለመግዛት በጭንቅ ቻልን ነው የምሉ በጭንቅ ምን ማለት ነው በቂ ይሄ pregnant statement የሚባል አለ አይደል አሁን በጭንቅ ምንድነው አስጨንቅ ምንድነው አረጋችሁት ሸራ ጎትቶ አንተም ወደዛ እስቲን ነገር ያዝልኝ እራን ሰው ይፈቅበል በጭንቅ የምለው በቂ ስቴትመንት ነው አንዳንድ ጊዜ ክርስቲና እንደዚህ የጭንቅ አድርገን እናወራለን የጭንቅ የሚያደርገው አለመታዘዛችን ነው የጭንቅ የሚያደርገው የጌታን ድምጽ አለመስማታችን ነው የዳነው በጸጋ ነው የምንኖረውም ደግሞ በጸጋ ነው እግዚአብሔር የተባረከ ይሁን የጭንቅ ያደረግነው የድካም ያደረግነው እነና እናንተን ባለመታዘዝ እንጂ እናንተ ደካሞች ወደኔ ኑ ነው ያለው ቀንበሬን ተሸከሙ የኔ ቀንበር ቀላል የኔ ሸክም ደግሞ ልዝብ ነው ያለው እግዚአብሔር የተባረከ ይሁን አረ አንድ ላይ አሜን በሉ ዛሬ የሚወጣ ሰይጣን አለ ይውጣ አሜን እግዚአብሔር የተባረከ ይሁን ይሄ ጉዞ እኮ የጳውሎስና እስረኞች ጉዞ አይደለም የኛ ጉዞ ነው የኛ መንገድ እኮ ነው 2017 ነው ምነግራችሁ አሁን አላስፈላጊ ማይበል ውስጥ እንዴት ነው ላለመግባት የምንችለው በዚህ መንገድ ነው ከገቡ በኋላ ግን የመጀመሪያው ተስፋ ቆረጡ ለታ በጥረታቸው ነገሩን ለማሸነፍ ጸሎት አይደለም ንስሐ አይደለም መመለስ አይደለም የእግዚአብሔርን ሰው ተሳስተናል አሁንስ ምን ትላለህ አይደለም በራሳቸው ለመወጣት ሞከሩ ሶስተኛ ንብረታቸውን በመጣል ቁጥር 18 ላይ ምን አልመሳችሁ ነፋሱ በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህሩ ይጥሉ ነበር በሶስተኛው ቀን የመርከቡ ዕቃ በእጃችን ወረወርን ያለው መርከብ ጫነው ዕቃ አስቡ የእያንዳንዱ ሰው ደግሞ ዕቃ አለ ሁሉንም ምን አደረግን ይላል ወረወርን ይላል በዛሬ ቋንቋ ቢሆን እዛ መርከብ ውስጥ ያለው ብራንድ ኒው ኤሌክትሮኒክስ ፍሪጅ ሊሆን ይችላል ከውጭ ሀገር ወደ ሌላ ሀገር የሚሄድ አራውጣና ወርውረው ለምን ነው 55 ፕላዝማ ቲቪ ወርውረው ሱንም ማይክሮዌቭ ወርውረው ያንንም ወርውረው ምን ያረግልኛል ለምን ድን ነው እቃው ወርውረው መሰላችሁ እቃውን በመወርወር ነፍሳቸውን ለማዳን ነው የሚፈልጉት ዛሬ አንድ ነገር ልንገራችሁ በዚህ ምድር ንብረት የሰበሰቡ ሰዎች በዚህ ምድር ተምረናል አውቀናል የሚሉ ሰዎች በዚህ ምድር ኃይል አለን ገናና ነን የሚሉ ሰዎች ህይወታቸውን ለማትረፍ ሰላምን ለማግኘት ምንም ነገር ወርውረው ቢያገኙ ደስላቸዋል እየሰማችሁኝ ነው ወይ እኔ ምን አረግልኛል እኔ ንብረተ ጠፍቶ ትዳርን ሰብ ባረኩ ከሁሉ ነገር ተበላሸብኝ የሚሉ ሰዎች አሉ እኔ የጠፋው ጠፍቶ ልጄን ባገኘሁት የልጄን ህመም እንዴት ነው የምችለው ሁሉ ነገር ይጥፋብኝና ልጄን ላገኘው የሚሉ ብዙ ሰዎች አሉ ንብረት ጠፍቶ ሁሉ ነገር ጠፍቶ ባተርፈው ልጄን የሚሉ ሰዎች አሉ ብዙ ሰዎች ሁሉ ቀርቶብኝ እንቅልፍ ለሊት እንቅልፍ በተኛው እኔና እናንተ ምንተኛውን እንቅልፍ የሚፈልጉ ሰዎች አሉ ስላልገባን ግን ምን ይደረግ በእጅ ያለ ወርቅ እንደ መዳብ ይቆጠራል ኢየሱስ የሰጠን ሰላም ነው ሰላምን እሰጣችኋለሁ እግዚአብሔር የተባረከው ሰላምን ከሱቅ የማይገዛ ሰላምን የኔ የሆነውን እሰጣችኋለሁ ነው እግዚአብሔር የተባረከ ይሁን ሃሌሉያ እስቲ ለዚህ ጌታ ክብርን ስጡ በእልልታና በጭብጨባ ኢየሱስ ጌታ ነው
ሰላም። አራተኛ ደግሞ ጳውሎስ ምን አለ መሰላችሁ? ጳውሎስ ሰዎች በራሳቸው መንገድ ለመዳን ሲፈልጉ ለሞተለቃው እንደዚህ አለ። ክብር ሞተለቃ ሆይ አለ፣ እነዚህ በመርከቡ ውስጥ ካልቆዩ በቀር ሊድኑ አይችሉም አለ። ይሄ ሰውዬ በቃ በእውነት ያምላክ ባልንጀራ ነው። ጌታ ይነግረዋል። እግዚአብሔር የተባረከ ይሁን። ምን ነግሮታል? ለምን አወቀ? እነዚህ ሰዎች ጀልባው ላይ ካልቆዩ በስተቀር እነሱ ብቻ አይደለም፣ እዚህ መርከብ ውስጥ ያሉ ሰዎች በሙሉ አይድኑም። ስለዚህ ላይፍ ቦት እያወረዱ እንዳይሄዱ ከልክላቸው አሉ። ከዛ የሞተለቃው በጣም ከመጀመሪያ ጉዞ ጀምሮ ከጳውሎስ ጋር ይስማማ ስለነበረ፣ ጓደኞቹ እንዲረዱት ይፈቅድ ስለነበረ፣ አሁን ጳውሎስን እየሰማ ስለመጣ በዚህ ላይፍ ቦት አትወርዱም፣ ገመዱን ቆረጠ፣ ከለከላቸው፣ ወደታች እንዳይወርዱ አላቸው። ለምን አለ ጳውሎስ ብትሉ፣ ምክንያቱም በዛች ሌሊት ጌታ አንድ ነገር ተናግሮት ነበረ። አብረው ያሉትን ሰዎች ሁሉ ነፍሰ ጥቻለሁ ብሎታል። አሁን በራሱ መዳን የሚፈልገው ሰው እንዳይወርድ፣ እረ ኢየሱስ ጌታ ነው፣ እንዳይወርዱ አላቸው። ስለዚህ የራሳችን መንገድ ለመዳን እኛው አስነስተን ማይበሉን በእኛው መንገድ ለመዳን እንሞክራለን። ድምፅ ሰጥተን ሄደን አሁን ደግሞ የራሳችን የግል አቅጣጫ እንፈልጋለን። ከኢየሱስ በስተቀር ሌላ መንገድ የለም። እኔ እውነት መንገድና ሕይወት ነኝ፣ ከእኔ በቀር ወደ አባቴ የሚደርስ ማንም የለም አለ ጌታ። ስለዚህ ወንድሞች እህቶች ሆይ ከዚህ ማዕበል የምንወጣው ወደ ጌታ ብቻ ስንመጣ ነው። እግዚአብሔር የተባረከ ይሁን። ኧረ አሜን። አሁን ተመልከቱ፣ ወደ መጨረሻ አምስተኛው ላይ ስንመጣ የጳውሎስ ምርጫና ጌታ የተናገረው ነገር ብቻ ነው እቺን ማዕበል በሕይወት ያኖረው። ይሄ ጀልባ አይሰጥም፣ ይሄ መርከብ አይሰጥም፣ እነዚህ ሰዎች አይጠፉም። ለምን መሰላችሁ? እዚህ መርከብ ላይ ቆላሲያስ መጽሐፍ አለ። እዚህ መርከብ ላይ ኤፌሶን መጽሐፍ አለ። ኧረ ክብር ለጌታ ይሁን። ሌላም የትኛው መጽሐፍ አለ መሰላችሁ? እዚህ መርከብ ላይ ሉቃስ ወንጌል አለ። ጸሐፊው ሉቃስ እዛ መርከብ ውስጥ ነው ያለው። እዚህ መርከብ ውስጥ ሐዋርያ ሥራ መጽሐፍ አለ። እነዚህ ነገሮች በሙሉ በእግዚአብሔር ልብ ያሉ ነገሮች ስለሆኑ እዚህ መርከብ ውስጥ ያሉ ሰዎች ይህን ሥራ የምሰሩ ስለሆነ የእግዚአብሔር ሥራ የምንሰራ ሰዎች ከሆነ አንሰጥምም። ባካችሁ ክብር ለጌታ ስጡ። ሃሌሉያ ሃሌሉያ። እግዚአብሔር በአንቺ ህይወት ዓላማ ስላለው፣ እግዚአብሔር በአንተ ህይወት ዓላማ ስላለው፣ እግዚአብሔር በህዝቡ ህይወት ዓላማ ስላለው እግዚአብሔር የተባረከ ይሁን። ዌር ጋድ ዳዝ ሩል ሂ ኦቨር ሩል ይላሉ። በደንብ ደግሜ ልናገር፣ እግዚአብሔር በማይገዛው ሁኔታ ውስጥ ኦቨር ሩል በበላይነት ይቆጣጠራል ይባላል። ይሄ ትልቅ ሀሳብ ስለሆነ እንደው ለመናገር ልሞክር። አሁን በዮሴፍ ወንድሞች ምክር ውስጥ እግዚአብሔር አለ አይደ? እንግደለው ስሉ እግዚአብሔር በዛ ምክር ውስጥ አለ? የለም። እግዚአብሔር የነሱን ህይወት እግዚአብሔር ስለማይገዛ እግዚአብሔር ምን ያደርጋል መሰላችሁ? በበላይነት ይቆጣጠራል፣ ሀሳብ ይሰጣቸዋል። ኖ አሁን እሱን ከምትገሉ ፍየል ግደሉ ይላቸዋል። የእርሱ የሆንኩና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት አጠገበ ቆሞ። አሁን በዚች ሌሊት የምለውን ሀሳብ በደንብ ስሙ። በዚች ሌሊት ማለት ምን ማለት ነው? ው ውቅያኖሱ እያለ አውሎ ንፋሱ እያለ ሞገዱ እያለ ወጀቡ እያለ ችግሩ እያለ ወየው ወየው የሚሉ ሰዎች እያሉ፣ ጌታ ግን በዛች ሌሊት ጌታ ወደ እኛ ለመምጣት ከፈለገ ከልካ የለውም ይመጣል። እግዚአብሔር ይመስገን። በዛ ሌሊት ጌታ መልአኩን ላከ። ጳውሎስ ሆይ አይዞ አይዞ፣ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንደሚሆን እኔ አምናለሁ አለ። ኦኬ፣ የሞተለቃው ማን ነው የምታምነው? ካፕቴኑን አምናለሁ። ሌላ ማን ነው የምታምነው? ባለመርከቡን አምናለሁ። ጳውሎስ፣ አንተ ማን ነው የምታምነው? እግዚአብሔር አምላክን አምነዋለሁ። የዚህ መልእክት ርዕስ ከመጨረሻው ልንገራችሁ፣ ማንን ነው የምናምነው የምለው ነው። ማንን ነው የምናምነው? ሁ ዱ ዊ ብሊቭ። ክብር ለጌታ ይሁን። ሁኔታው ብመችም ባይመችም እኛ የምናምነው የተናገረንን ጌታ ነው። በታንኳዬ ላይ በባህር ጉዞ ጀምሬ ልሻገር አውራቂስ ነፋስ መጣብኝ፣ ታንኳዬ ተንገላታብኝ። እኔም ጠራሁት ጌታዬን ተረድቻለሁ መቻሌን።
ፈጣረገልኝ ነፋሱን ክብር ይሁንለት።